ከሁለት አመታት በፊት ለውጥ በሚሽወት አቶች ጫናና ግፊት የመጣውን ሀገራዊ ለውጥ ተከትሎ ቀድሞ ከነበረው በተሻለ መልኩ ሰብአዊና ዲሞክራሲያዊ መብቶች እንዲረጋገጡ በማድረግ ረገድ ለውጦች መምጣታቸው ይነገራል። ይሁንና እነዚህን ለውጦች ተከትሎ የተረጋገጡ መብቶች በትግራይ ክልል ተግባራዊ መሆን አለመቻላቸው ነው የፈንቅል አስተባባሪ ሆነው ወጣት መብራቱ ኃይለ የሚገልጸው። ከዚህ ቅርብ ጊዜ እንትን የተደረገው የትግራይ ደህንነት ነው። ከእንትን በላይ በደህንነት ብቻ አይደለም፣ በጭቆና ነው። በጭቆና ትግራይ የባሰ ነው። የትግራይ ህዝብ የባሰ መናገር አጥቶት ነው። አሁን ቆየ ተፈነ 50 ምናምን ወጣቶች ቆአሁን ተፈነዋል። ባይዘው 50 ምናምን ወጣቶች ተፈነዋል። ከነዚህ ብዙዎች የት እንዳሉ አይታወቁም። ህዝብ የትግራይ ህዝብ አይደሉም። መሰል የዲሞክራሲያዊ ተግባራት በክልሉ ራያ አካባቢ በሚኖሩ ህዝቦች ላይም እንደሚፈጸም ነው የራያ ራዩማ ዲሞክራሲያዊ ፓርቲ ሊቀመንበር አቶ አገዘ ሆዳሩ የሚናገሩት። የትኛውም የትግራይ አካባቢ የነጻነትና የፍትህ ፍላጎት በጣም ከፍተኛ ነው። ይሄ ሁኔታ ሌላው የኢትዮጵያ ክፍል አካባቢ ላይ ያለው ነገር ወደዛ ከመጣ ቲፒኤልኤፍ መሰረት እንደማይኖረው ያውቃል። ይሄንን ለማፈን ከፍተኛ የሆነ የአፈና መዋቅር ዘርግቶ ግለሰቦችን እያሰረ ነው። ቡድኖቹን እያሰቃየ ነው። እንደ ተፎካካሪ ፓርቲ የራያ ራዩማ ዲሞክራሲያዊ ፓርቲ በክልሉ እንዳይንቀሳቀስ በክልሉ ገዢ ፓርቲ መታገዱንም ነው አቶ አገዘው የሚገልጹት። 12 ፓርቲ ነው ያለው በትግራይ። ከነዚህ 12 ፓርቲዎች በጠላትነት ከተፈረጁት የመጀመሪያው የራያ ራዩማ ዲሞክራሲያዊ ፓርቲ ነው። ህልውና እንዳይኖረው ጭራሽ ወደ አካባቢው እንዳይገባ በማድረግ ነው እንግዲህ ምርጫውን ለማካሄድ ሙከራ ለማድረግ እየተደረገ ያለው። አጭበርብሮ ምርጫውን ለብቻ በማካሄድ እና የፈጠራቸው ደግሞ ፓርቲዎች አሉ፣ 1-3-4 ፓርቲዎች አሉ። እነሱን አጃቢ በማድረግ ክልሉን መቆጣጠር፣ የማንነት ጥያቄዎችን መደፍጠጥ፣ የፖለቲካና የፍትህ ጥያቄዎችን መደፍጠጥ፣ ከዛ ያንን የአምስት ዓመት ቆይታውን ማረጋገጥ፣ አምስት ዓመት እዛ ሆኖ አገን ለኢትዮጵያ ከፍተኛ የፖለቲካ ውጋት መሆን እና ኢትዮጵያን መበታተን፣ ይሄ ነው አጀንዳው። የትግራይ ህዝብም እንደ ሌሎች ኢትዮጵያውያን የሰብአዊና ዴሞክራሲያዊ መብቱ እንዲከበርለት መንግስት ሊሰራ እንደሚገባም ተጠቅሷል። ላለፉት አመታት በተለያየ ምክንያት ህዝባችን ተጨቁኖ ቆይቷል። አሁንም ከፖለቲካ ሴራ እንድንወጣ የፌደራል መንግስት ነው ሁሉም ነገር እጁ ላይ ደርሷል። ፌደራል መንግስት በያዘው መሰረት እርምጃ እየወሰደ ህብረተሰቡ ሰላም መስጠት አለ። መንግስት የህዝቡን ህልውና በመጠበቅ ነጻነቱን በመጠበቅ መንግስት ኃላፊነቱን መወጣት አለበት። ሌሎች የኢትዮጵያ አካባቢዎች ደግሞ አሁን ላለው እዛ አካባቢ ላለው የመብት መሻት የሞራል ድጋፍ መስጠት አለባቸው። የትግራይ ክልል ገዢ ፓርቲ ከህገ መንግስቱና ከብሔራዊ ምርጫ ቦርድ እውቅና ውጪ በህገ ወጥ መንገድ ስድስተኛውን ክልላዊ ምርጫ ለማድረግ እየተንቀሳቀሰ መሆኑንም እየተነገረ ይገኛል።